ሰላም የቲዩቶሪያላችን ተከታታዮች በዚህኛው ወይ ደግሞ በአምስተኛው ክላሳችን ይዘንላችሁ የመጣን ነው ከባለፈው በመቀጠል ዲፋይን ማስ ያው የባለፈው ክላሳችን ሴክሽን ፕሮፐርቲ አይተናል ዲያፍራም ፒር ስፓንድለር እስከ ጀነራላይዝድ ዲስፕሌስመንት ምን አይነት ፋንክሽን እንዳላቸው በተወሰነ መልኩ ለማየት ሞክረናል በአሁኑ ክላሳችን ደግሞ የምናየው ሎድ ፓተርን ሎድ ኬዝ ሎድ ኮምቢኔሽን ሰርተን ከዛም ሶርስ ፒዴልታ ሞዳል ኬዝ ምንድናቸው ሚሉትን እናያለን ማለት ነው ስለዚህ ሎድ ፓተርን ከሚለው እንጀምር ሎድ ፓተርን ዲፋይን ሎድ ፓተርን እንለዋለን ሎድ ፓተርን ምንድነው ሐሳቡን ያው ሁላችንም እንደምናውቀው ሳፕም ላይ እንዳለ ነው ፋንክሽን ሎድ ፓተርን የምትለው ሴቭም ብዙ ነገሮች ላይ ስላለ አዲስ ነገር አይደለም So load pattern የምንለው ሎዳችን or ደግሞ ስትራክቸራችን ላይ የሚያርፉት ሎዶች ስፔሲፊክ የምንገልጽለት ክፍል ነው እኛ ወይ ደግሞ ምን አይነት ሎድ ፓተርን አለ ወይ ደግሞ ሎድ ታይፕ ምንድነው ዴድ ሎድ ነው ላይቭ ሎድ ነው ኢንቫይሮንመንታል ሎድ ከሆነ ምንድነው ስኖው ሎድ ነው ዊንድ ነው እርዝኩዌክ ነው ሌላ አዲሽናል ነገሮችም ካሉ ምን ጨምርበት የሎዳችንን የምናሳውቅበት ክፍል ነው ማለት ነው so ሎድ ፓተርን ክሊክ እናደርጋለን ሎድ ይላል ሎዳችን ውስጥ የመጀመሪያው ዴድ ሎድ ላይቭ ሎድ ባይ ዲፎልት ራሱ ይገልጽልናል እኛ ደግሞ ያው ዴድ ሎድ እና ላይቭ ሎድ አንድ ስትራክቸር ላይ ሁሌም የሚኖሩና የማይቀሩ ነገሮች ናቸው ኢንቫይሮንመንታል ሎድ ላይኖር ይችላል ሊኖርም ይችላል እነዚህ ዴድ እና ላይቭ ሎድ ሁሌም ሃፕን የሚያደርጉ እኛ ላይ ቢልዲንጉ ላይ ከመጀመሪያው እስከ መጨረሻው ሊኖር የሚችሉ ሎዶች ስለሆኑ ባይ ዲፎልት ራሱ ይሰጠናል ሶ ዴድ ሎድ ታይፓችን ዴድ ነው self weight multiplier አንድ ነው አውቶ ላተራል ሎድ አያስፈልገው ላይቭ ሎድ ስንመጣ ስሙ ላይቭ ነው ታይፓችን ላይቭ ነው ራሱ self weight multiplier 0 ነው አውቶ ላተራል ሎድ ደግሞ አንድ ተጠቀመ ማለት ነው ዴድ ሎድ ምንድነው self weight multiplier 1 ሊያደርግበት የቻለው ምክንያት ከላይቭ ሎድ የተለየ ዴድ ሎድ ደግሞ self weight የራሱ የስትራክቸራችን self weight ማለት ነው permanent load የሆኑት ናቸው ዴድ ሎድ ብለን የምንገልጸው ስለዚህ self weight multiplier አንድ የሆነው መጀመሪያ ላይ cross section ስንሰጠው depth width plus ደግሞ unit weight ሰጠናል depth width አለው height-ን ያውቀዋል or ደግሞ length-አችንን ያውቀዋል ስለዚህ depth width length ካለን unit weight-ን ደግሞ ማቴሪያል ላይ ስፔሲፊክ ገልጸናል ስለዚህ አራቱን ስናባዛ የምናገኘው ሎድ ነው ያው ከስትራክቸራል ትምህርት ላይ እንደምናውቀው ማለት ነው ቶስ ዋን ላይ ስለዚህ ሎዳችንን ካወቅን ባይ ዲፎልት ራሱ ይሰራልናል ሶፍትዌሩ self weight multiplier በራሱ ካልኩሌት ስለሚያደርግብን ከኛ የሚጠበቀው መልቲፕላየራችንን አንድ አድርገን እንላለን ያ ማለት የሰጠነውን ቁጥር በአንድ አባስቶ ራሱ ፐርማነንት ሎድ ወይ ደግሞ self weight-ን እናገኛለን ማለት ነው ለዛ ነው self weight multiplier አንድ ብሎ የሚገልጸው ከዛ ውጭ ላይቭ ሎድ ስለ እርዝኩዌክ ወይ ደግሞ ኢንቫይሮንመንታል ሎዶች ላይ 0 ነው ምንም የሚያውቀው ነገር የለም በራሳችን የምንከታቸው ሎዶች ናቸው ማለት ነው ስለዚህ ዴድ ሎድ ላይቭ ሎድ አለን ቀጣይ እርዝኩዌኮች አሉ ነው ደግሞ በእኛ ኬስ ስንመጣ ዊንድ ሎድ እና እርዝኩዌክ ነው ገቨርን ሊያደርጉን የሚችለው በኢትዮጵያ ስታንዳርድ ማለት ነው ስለዚህ ምንድነው የሚደረገው አንድ ዲዛይን ሲሰራ ዊንድ ሎድ ካልኩሌት ይደረጋል በተመሳሳይ እርዝኩዌክ ሎድ ካልኩሌት ይደረጋል ከሁለቱ ገቨርን የሚያደርገው ሪዛልት ለዲዛይናችን እንጠቀማለን ማለት ነው ስለዚህ ሁለቱን ኮምፔር እኛ አሁን G+7 ስለሆነ ያው ለእርዝኩዌክ ገቨርን ያደርጋል ብለን እንሄዳለን በእጃችን ቼክ ብናደርገው ማኑዋሊ ፕላስ ደግሞ ሶፍትዌሩን ተጠቅመን አውትፑቱን አውጥተን በቴምፕሌቶች አናሊሲስ አድርገን በመናገኘው ሪዛልትም ኮምፔር ብናደርገው ያው እኛም እንደ ልምምድ እርዝኩዌክ ይበልጣል ብለን እንነሳለን ከዛ ደግሞ ዊንድ ሎድ ይበልጥስ ብለን ደግሞ ዊንድ ሎድ እንዴት አሳይን እንደሚደረግ ደግሞ በሌላኛው ክላሳችን ላይ እናያለን ማለት ነው ሶ ላተራል ሎድ እርዝኩዌክን ሰሌክት አድርገናል ብዙም ጊዜ ገቨርን ወይ ደግሞ ብዙም ጊዜ ከምናውቀው ያው አንድ ስትራክቸራል ዲዛይን ስንሰራ ቲዮሪቲካል ፓርቱን ሳይሆን ፕራክቲካሊ ውጭ ላይ ስትራክቸሮችን አይተን ከምናውቃቸው ነገሮች ላይ ስለሆነ ልንሰራ የምንችለው ላይቭ ሎድ ዴድ ሎድ ጨርሰናል ወደ እርዝኩዌክ ደግሞ እርዝኩዌክ ገቨርን ያደርገናል ብለን እንነሳለን ማለት ነው ሶ እርዝኩዌክ ሊመጣ የሚችለው በእኛ ቢልዲንግ በአራት ዳይሬክሽን ነው በኤክስ ዳይሬክሽን ሊመጣ ይችላል በኔጌቲቭ ኤክስ ዳይሬክሽን ሊመጣ ይችላል በዋይ ዳይሬክሽን በኔጌቲቭ ዋይ ዳይሬክሽን ሊመጣ ይችላል ስለዚህ ይቅርታ በአራቱን ፕሮባቢሊቲያችን ማስፋት ስላለብን
በአራቱም ዳይሬክሽን እንገልጽለታለን ሶ earthquake in the x positive ብለን እንገልጻለን ታይፓችን ምንድነው seismic ነው auto lateral load ሚላለ እሱን በኋላ ኤዲት እናደርጋለን ቀጣይ earthquake in the x negative add new እንላለን ቀጣይ y positive መጨረሻው ደግሞ y negative ጨረስን ከዛ በፊት ግን ዴል ሎድ ብለን እዚህ ጋር ስፔሲፊክ የምንገልጻቸው ምንድናቸው ብለን ስናይ ቢም ላይ የሚያርፉ ወሎች አሉ ወል ሎዶች አሉ ፓርቲሽን ሎዶች አሉ ሰልፌቶች ምንድነው ፍሎር ፊኒሾች አሉ ብዙ አይነት እንዳለ ስላብ ላይ ስቴር ላይ የሚጭናቸው ሎዶች በሙሉ ጠቅላላ ነው ኢንጀነራል ዴል ብለን ስም ይሰጣል ግን እኛ ለምሳሌ ኦር በቀላሉ ሰው እንዲረዳልን ከፈለግን የእያንዳንዱ ስፔሲፊክ ስማቸው መግለጽ ይኖርብናል ማለት ነው ለምሳሌ ፓርቲሽን ከሆነ ፓርቲሽን ሎድ ብለን እዚህ እንገልጽለታለን wall load ከሆነ ደግሞ wall load እንለዋለን floor finish ከሆነ self ወይ ደግሞ super dead ብለን እንገልጸዋለን stair load ከሆነ ደግሞ stair load ብለን እንገልጸዋለን በተመሳሳይ live load ላይም ስንመጣ በካታጎሪ ክላሲፋይ ማድረግ እንችላለን ማለት ነው ለምሳሌ stair ላይ ወይ ደግሞ balcony stair ላይ የሚያርፈው live load 4 ወይም ደግሞ 3 ሊሆን ይችላል balcony ላይ የሚያርፈው 4 ነው ኖርማል ለሬዚደንት ምንጠቀመው 2 ነው ስላብ ላይ የሚያርፈው እንደዚህ ያለ በካታጎሪ ምን ከፍላቸውም ሊኖር ይችላል ስለዛኛ ለምሳሌ ላይቭ ወይም ደግሞ ኤል ካታጎሪ ኤ ብለን እንገልጸዋለን አንዱን ካታጎሪ ኤ ሞዲፋይ እንበለው ኤል or ደግሞ ላይቭ ካታጎሪ ኤ ብለን እንገልጸዋለን ቀጣይ ደግሞ ካለን ላይቭ ካታጎሪ ቢ በC1 C2 or ደግሞ B1 እያለን እንገልጸዋለን ለመግባባት እንዲመችልኛ ላይቭ ብለን በአንድ ስም እንሰጣለን ማለት ነው ሶ ዴድ ላይቭ ከዛ earthquakeዎችን ስፔሲፊክ የኛ ሎድ ፓተርን ገልጸናል ወደ earthquake ስንመጣ ታይፓችን seismic ነው seismic ማለት ያው ዌቭ ነው seismic ዌቭ ነው አንድ ቅድም እንዳወራን earthquake የሚመጣው የሆነ ቴክቶኒክ ሙቭመንት አለኛ በግራውንድ ላይ ቴክቶኒክ የሚባል ሙቭመንት ሲፈጠር ምንድነው ወይ ደግሞ ኤክስፕሎዥን ካለ ሮኮች በመሬት ውስጥ ያሉት ሮኮች የተለያዩ ነገሮች ይሰበራሉ ፕላስ የሚፈጠር ዌቭ አለ ያ ዌቭ seismic ዌቭ እንለዋለን seismic ነው ታይፓችን ሰልፍ ዌት መልቲፕላየራችን 0 ነው አውቶ ላተራል ሎድ መምረጥ ይኖርብናል አውቶ ላተራል ሎድ ሚላውን ክሊክ ስናደርገው ብዙ አይነት ኦፕሽኖች አሉ እኛ አራት ቴክኒኮችን መጠቀም እንችላለን ለምሳሌ ማኑዋሊ ካልኩሌት መናረግ ከሆነ ነን እንለዋለን ነን እንለውና በእጃችን ካልኩሌት አድርገን ስንጨርስ በየስቶሪያችን ምንድነው የምናገኘው ቤዝ ሺር ኮኤፊሺየንት አልፋ ቤታ ጋማን ካልኩሌት አድርገን ያገኘነውን ሪዛልት ከዛ እሱን ካልኩሌት አድርገን መክተት እንችላለን አይ ማይሆን ከሆነ ደግሞ ወይም ደግሞ ካልኩሌት አድርጌ እኔ ራስ ሶፍትዌሩ እንዲሰራ ፈልጋለሁ ምን ከሆነ ደግሞ ኢሮኮድ 8 እንጠቀማለሁ ዩዘር ኮኤፊሺየንት ኢሮኮድ 8 መጠቀም ካልፈለኩ ደግሞ ዩዘር ኮኤፊሺየንት ወይ ደግሞ ራሳችን ዩዘርኛ ተጠቃሚዎቹ እኛ ምን ሰራውን ስትራክቸር የት እንደሆነ የምናውቀው እኛን ኢንፎርሜሽን ያለ ስትራክቸራል ኢንጂነሩ ነው ኢንፎርሜሽን ያለው ምን አይነት ግራውንድ ታይፕ ላይ ይረፍ ምን አይነት ኢንቫይሮንመንት ይኖረው ምን አይነት ሎጆች ይኖረው the whole information ያለው ስትራክቸራል መሐንዲሱ ጋር ስለሆነ በዩዘር ኮኤፊሺየንት ተጠቅመን መስራት እንችላለን ካለዛም ደግሞ UBC 97 የሚሉትን ኦፕሽኖች መጠቀም እንችላለን ብዙ አይነት ቴክኒኮች ተጠቅመን ልንሰራቸው እንችላለን ማለት ነው ስለዚህ እኛ በዩዘር ኮኤፊሺየንት ለምሳሌ ሞዲፋይ በሌሎቹን ደግሞ በኢሮኮድ ለማየት ያክል በኢሮኮድ እናርገውና ዲፈረንሱን እናያለን so user coefficient ብለን modify lateral load ስንለው user coefficient አለው modify lateral load ስንለው የሚመጣልን ኦፕሽኖች አሉ
ለምሳሌ ዳይሬክሽን ኤንድ ኢሴንትሪሲቲ ሚል አለ እኛ የምንሰራው አርቲክል ኢን ኤክስ ፖዚቲቭ ነው ሶ እዚህ ጋር መተን ኤክስ ዳይሬክሽን ፖዚቲቭ ኢሴንትሪሲቲ ሚለው ማርክ እናደርጋለን ሌሎቹን እናጠፋቸዋለን ማለት ነው ኦንሊ ኮንሲደር ላይ አድርግልኝ የምፈልገው በኤክስ ዳይሬክሽን ሲመጣብኝ ብዬ ነው ማስበው ዳይሬክሽኑ ማለት ነው ሌላኛው ሁለት ነገሮች አሉ ቢልዲንግ ሄት እና ቤዝ ሺር ኮኤፊሺየንት ቢልዲንግ ሄት አንዱ ደግሞ ካልኩሌት እናደርጋለን ብዙ ጊዜ አንድ ነው የሚለው ቤዝ ሺር የራሱ ፎርሙላ አለው ቢልዲንግ ሃይት ካልኩሌት የሚደረገው በፎርሙላ ቤዝ ሺር ኮኤፊሺየንትም ተመሳሳይ ካልኩሌት የምናደርግበት ሜቶዶች አሉ ማለት ነው ለምሳሌ እዚህ ጋር እንደምናየው አንድ ፕሮጀክት አለ ያ ፕሮጀክት ምንድነው እርዝኪዩክ አናሊሲስ የምንሰራበት ቴምፕሌት ነው ያ እርዝኪዩክ አናሊሲስ የምንሰራበት ቴምፕሌት ምንድነው ሎኬሽናችን አዲስ አበባ ነው ስትራክቸራል ኢሬጉላሪቲ በፕላን ሬጉላር ነው አይደለም የሚለውን እናቀናቃለን እሱን ካልኩሌት አድርገን መጨረሻ ላይ የምንከተው ሪዛልት ቤዝ ሺር ኮኤፊሺየንት ይባላል ለምሳሌ ሃይላይቱን ለማየት ያክል ቴምፕሌታችንን ስንጠቀም ሎኬሽናችንን ገልጽለታለን አዲስ አበባ ነኝ ለምሳሌ አንድ G+20 የሚባል ቢልዲንግ ሲሰራ አዲስ አበባ ላይ ነበር የሚያርፈው ፕላናችን ቼክ እናደርጋለን አንድ ስትራክቸር በፕላን እና በኤሊቬሽን ኢሬጉላር ነው አይደለም የሚሉት የራሱ ክራይቴሪያዎች አሉ በዛ መሰረት ቼክ እናደርጋለን እሱን ቼክ እናደርጋለን ከዛ አናሊሲስ ቴክኒክ እንጠቀማለን ካለዛ ወደ ሌላ አይነት አናሊሲሶች ልንሄድ እንችላለን ቅድም እንዳወራነው ሪስፖንስ ስፔክትረም አናሊሲስ ወይ ሌላ አይነት ሜተድ ዞናችን ስንት ነው አዲስ አበባ ዞን 3 ውስጥ ነው የሚካተተው በአዲሱ ኮድ ዞን 3 ያው ኢፕሲስ ቴብሉ አለ ከጎኑ የት ቦታ ልናገኘው እንደምንችል ዞን 3 ነው ማለት ቤድሮክ ወይ ደግሞ ግራውንድ አክሰለሬሽናችን ላይ ይገልጽልናል 0.31 ነው በአዲሱ ኮድ ኢምፖርታንት ፋክተር አለን ምን አይል ኢምፖርታንት ነው የኔ ቢልዲንግ ኢምፖርታንት ፋክተር የሚባለው ከኢምፖርታንሲው ለምሳሌ አንድ ስቶር ሲሰራና አንድ ፓወር ፕላንት ወር ደግሞ አንድ ሆስፒታል ሲሰራ ኢምፖርታንሲው እኩል ሊሆንልኝ አይችልም ማለት ነው ሆስፒታሉ ነው በደንብ እንዲቆይልኝ የሚፈልገው ኦር አንድ ኖርማል ምንም ሰው የማይገባበት ስቶር ነው እንዲቆይልኝ የሚፈልገው ሶ ምን ያህል ኢምፖርታንት ነው የኔ ቢልዲንግ የሚለውን አይተን ከዛ ተነስተን የምንመርጠው ኢምፖርታንስ ፋክተር ይባላል ማለት ነው ሶ ኢምፖርታንስ ፋክተር ከዛ አልፋ እናገኛለን አልፋን ስንፈልግ በቤድሮክ አክሰለሬሽን ሲባዛ በኢምፖርታንስ ፋክተር የሆነ አልፋ እናገኛለን ማለት ነው ቀጣይ ወደ ቤታን ስንፈልግ ደግሞ ሳይት ኮኤፊሺየንት አለን መጀመሪያ ሳይታችንን እንመርጥ ሶይል ታይፓችንን እንመርጣለን ግራውንድ ታይፕ ሶይል ታይፕ ኤ ነው ቢ ነው ሲ ነው ሰባት አይነት ያው ኢሮ ኮድ 8 ስንከፍተው ወደ መጀመሪያ አካባቢ ሰባት አይነት የሶይል ታይፕ ያስቀምጥልናል ከኤ እስከ ኢ ፕላስ ደግሞ ኤስ1 እና ኤስ2 ብሎ ይገልጽልናል ከዛ ውስጥ የኔ ሶይል ታይፕ ቤት ውስጥ እንደሚመደብ እነግረዋለሁ ከዛ ተነስቼ ሶይል ኮኤፊሺየንት ያገኛለሁ የቢልዲንግ ሃይት ምንድነው ለምሳሌ በእኛ ጊዜ G+20 ስንሰራ 7.6 ርዝማኔ ነበረው C1 ወይም ደግሞ C1 ኮኤፊሺየንት ናቸው እቺ ፍሬም ኤሌመንት ነው ኦር ነው ስቲል ስትራክቸር አለ ታይፓችን እዛ ኢሮኮል ለሚያስመጥር ለኛ ጊዜ ፍሬም ስለሆነ ምን መርጠው 0.75 እንላለን ከዛ ፈንዳሜንታል ፔሪዮዳችንን ካልኩሌት እናደርጋለን ፈንዳሜንታል ፔሪዮዱን ካልኩሌት ስናደርገው 1.8 ሰከንድ መጣ ያ ማለት አንድ ቢልዲንግ ወደ በላተራል ወደ አማካኝነት ተንቀሳቅሶ አንድ ሙሉ ፔሪዮድ ሰርቶ ሲመጣ ስንት ሰከንድ ፈጀበት ከ2 ሰከንድ በታች ፈጀበት ስለዛ ሪስፖንስ ስፔክትረም መጠቀም አይኖርብንም ማለት ነው በዚህ ተነስተን ቤታችንን ካልኩሌት ስናደርገው በዚህ ፎርሙላ አንድ ምንድነው 2.5 መጣ ያው ከአንድ ምንድነው ከ2.5 ማነስ አለበት የኛ ጊዜ ደግሞ ስንት ይመጣልን አንድ ይመጣል ማለት ነው ኦኬ ሶ ቀጣይ ደግሞ ምንድነው አልፋን ቤታን አገኘን ጋማን ስንሰራ ደግሞ በዚህ ፎርሙላ ነው ቤዚክ ቫልዩ ቢሄቪየራል ፋክተር አለ ሌሎቹ እንዳለ ምንድነው ከኮዳችን ነው የምናገኘው ቴብሎቹን እዚህ ጋር ሄደን ቴብሎቹን ያያየን በእነዚህ ቴብል መሰረት እንመርጣለን ዳክቲቪቲ ምንድነው ዳክቲቪቲ ክላሱን እንመርጣለን ሪፍሌክሽን ሬጉላሪቲ ኢን ኤሊቬሽን prevailing failure mode ሚሉትን እንመርጣለን እነዚህን ካልኩሌት አድርገን ስናባዛ ጋማ እናገኛለን ሶ አልፋ ቤታ ጋማን ካልኩሌት ስናደርገው ምን እናገኛለን ዲዛይን ስፔክትረም ወይ ደግሞ ሳይንቲፊክ ኔሙ ዲዛይን ስፔክትረም ይባላል ወይም ደግሞ ቤዝ ሺር ኮኤፊሺየንት ናት አሁን እቺን 0.056
2 ሚሊዮን እቺ ቁጥር ይዘን መተን ወደ ምን እንከታታለን ማለት ነው ወደ ሶፍትዌራችን እዚች ጋር እንከታታለን ማለት ነው ሶ ቤዝ ሼር ኮኤፊሺየንት የምንለው ካልኩሌሽኑ በዚህ መሰረት ይሰራል እንደዚህ አይነት ቴምፕሌቶችን ይዘን ካልኩሌት የምናደርግበት መንገድ ነው ማለት ነው መልካም ስለዚህ በእንደዚህ አይነት መንገድ ካልኩሌት እናደርጋለን ዩዘር ኮኤፊሺየንት የምንጠቀም ከሆነ እኛ ግን በኮዳችን መሰረት እንስራና ኮድስ ሲሆን ምንድነው የምናደርገው ለምሳሌ ኢሮር ኮድ 8 ን የምንጠቀም ከሆነ ምን አይነት ቴክኒክ መጠቀም አለብን ለሚለው ሞዲፋይ ላተራል ሎድ እንለዋለን በተመሳሳይ እዚህ ጋር እናስገባለን እንደቀደሙ ዳይሬክሽን እና ኢሴንትሪሲቲያችን RSQ in the positive ስለሆነ RSQ in the positive ሚሊዮን ማርክ አድርገን ሌሎቹን እናጠፋቸዋለን ካንትሪ ባይ ዲፎልት እናስቀምጣለን የኛ ሀገር ስፔሲፊክ ስለሌለ ግራውንድ አክሰለሬሽን ምንድነው ለምሳሌ ምን ሰራበት ታይፕ እንምረጥ እኛ አስዩም ብለን አዲስ አበባ ላይ እንስራት እቺን ቢልዲንግ አዲስ አበባ ላይ ምን ሰራት ከሆነ ግራውንድ አክሰለሬሽናችን 0.1 ይሆናል ማለት ነው ስፔክትረም ታይፕ ምንድነው ለምሳሌ ወደ ፓወርፖይንት ልመልሳችሁና ግራውንድ አክሰለሬሽን ያው በእኛ ዞን በእኛ ምንድነው ሀገር ስታንዳርድ በአምስት ዞኖች ይከፍለዋል በድሮ ኮድም አለ በዛ ዞን አማካኝነት ወይ ደግሞ ሴስሚካችን በዛ አይነት መሰረት ይከፍላል ሶ ለተከፋፈሉት አይነት ግራውንድ አክሰለሬሽን ኦር እንትን ዞናችን የራሱ የሆነ ግራውንድ አክሰለሬሽን አለን ማለት ነው ስለዚህ ለምሳሌ አዲስ አበባ ዞን 3 ነው ብለን 0.1 ሰጥተናል ዞን 1 ከሆነ ምንድነው ዞን 0 ለምሳሌ አክሱም ውስጥ ዞን 0 ዞን 1 ነው ወደ ሽሬ ስንመጣ ምንም አይነት ሪስክ የለም ዞን 0 ብለን እንገልጸዋለን ወደ መቀሌ እንደዚህ ያለ ወደነ አዳማ አፋር እየመጣ ስንመጣ ዞን ታይፓችን እየጨመረ ይመጣል ባህር ዳር እያለን ወደ ሁሉም አይነት ክልሎች ወይ ደግሞ ቦታዎች ጋር ስንመጣ ምንድነው ስምጥ ሸለቆ ወይም ደግሞ ስምጥ ሸለቆ በሚያቋርጥበት ቦታ ምን አይነት የግራውንድ ታይፕ አለ ነው ደግሞ ግራውንድ አክሰለሬሽናችን ምን ይሆናል ማለት ነው ስለዚህ በዛ መሰረት እንከፋፍለዋለን ሽሬ ላይ የምንጠቀመው ግራውንድ አክሰለሬሽን እና ጅማ ውስጥ የምንጠቀመው ግራውንድ አክሰለሬሽን እኩል አይነት ኢፌክት አይኖረውም ምክንያቱም ለስምጥ ሸለቆ የቱ ነው ቅርብ የቱ ነው በደንብ ዲስተርብ የሚደረገው ሚሊዮን ማየት አለብን ከዛ መሰረት በኢሮር ኮዳችን ወይ ደግሞ ኢፒሲኤሳችን በደንብ ከፍሎልናል ማለት ነው በዛ መሰረት 0.1 ብለን እንገልጻለን ወደ ስፔክትረም ታይፓችን ስንመጣ ስፔክትረም ታይፕ ምንድነው ስፔክትረም ታይፕ ሁለት አይነት ናቸው ላርጅ ማግኒቲዩድ ኦፍ earthquake ካለው ታይፕ 1 እንለዋለን ስሞል ማግኒቲዩድ ኦፍ earthquake ካለው ደግሞ ታይፕ 2 እንለዋለን ከ5 በላይ እና ከ5 በታች ብለን እንከፍላለን ወይም ደግሞ ሬክተር ስኬል ስንገልጸው ከ5 በላይ እና ከ5 በታች ብለን እንገልጻለን ሶ ከ5 በላይ ከሆነ ትልቅ አይነት ወይ ደግሞ earthquake ስላለን ወይ ደግሞ ማግኒቲዩዳችን ትልቅ ስለሆነ ታይፕ 1 እንለዋለን ከ5 በታች ከሆነ ደግሞ ታይፕ 2 እንለዋለን ማለት ነው በእኛ ጊዜ ያው ኢትዮጵያ ውስጥ ብዙም ጊዜ ዳት ማች የearthquake ኢፌክት ስለሌለው ታይፕ 2 ውስጥ ነው የምንመድበው ማለት ነው ግራውንድ ታይፓችን ምንድነው ለምሳሌ ግራውንድ ታይፕ ቅድም እንዳወራነው ኢቢሲኤስ 8 ላይ በ8 በ7 ይከፍለዋል ከኤ እስከ ኤስ2 ድረስ ማለት ነው ኤ ለምሳሌ መጀመሪያ አንድ ስትራክቸር ከማቆማችን በፊት የግራውንዳችን ወይም ደግሞ ሶይል ኢንቨስቲጌሽን ይጠናል የሶይል ኢንቨስቲጌሽን ጥናት ከተሰራ በኋላ በሶይል ኢንቨስቲጌሽን ወይ ደግሞ በላብ ሪፖርቱ መሰረት ግራውንድ ወይ ደግሞ ታይፕ እናደርጋቸዋለን ማለት ነው ሮክ የኔ ሶይል ኢንቨስቲጌሽን ዲፕ ዲፖዚት ኦር ደግሞ ዴንስ ሚዲየም ዴንስ ሳንድ ግራቨል ምናምን ብሎ የሚከፋፍልልኝ ከሆነ ግራውንድ ታይፕ ሲ ነው ኦር ሮክ ታይፕ ካለኝ ደግሞ ታይፕ ኤ ብዬ ከፍለዋለሁ ማለት ነው ስለዚህ በእኛ ኬስ ያው ታይፕ ቢ ብለን አሰምፕሽን ስለሆነ ታይፕ ቢ ብለን እንገልጸዋለን ስፔክትረም ታይፓችን ተዋል ነው ቢሄቪየራል ፋክተር ምንድነው ቢሄቪየራል ፋክተር የሆነ ፋክተር ነው ምንድነው ጥቅሙ ፎርሳችንን ሬዲዩስድ ያደርግልናል ኦር ደግሞ ካፓሲቲ ዲዛይን ኦር ደግሞ ዳክቲቪቲ ክላስ አለ አንድ ማቴሪያል ለክታይል ኦር ብሪትል ነው ሬንፎርስድ ኮንክሪት ስትራክቸር የሁለት ነገሮች ድብልቅ ነው ኮንክሪት የብሪትል ማቴሪያል ነው ሬንፎርስድ ስትራክቸር ደግሞ ሬንፎርስድ ደግሞ ዳክታይል ማቴሪያል ነው ሶ ብሪትል እና ዳክታይል ድብልቅ ነው ሬንፎርስድ ኮንክሪት ስትራክቸር የሚሰጠን ማለት ነው
ስለዛ ዳክቲቪቲ በሶስት ክላሶችን ከፍለዋለን። ዳክቲቪቲ ክላስ ሎ፣ ክላስ ሚዲየም እና ክላስ ሃይ። አንድ ቢልዲንግ ዳክቲቪቲ ክላስ ሎ ነው ከተባለ ኢነርጂ ዲሲፔት የሚያደርግበት አቅሙ ዝቅተኛ ነው ኦር ደግሞ በጣም ዳክቲቪቲው ትንሽ ነው ማለት ነው። ዳክቲቪቲ ክላስ ሚዲየም ነው ማለት ኢነርጂ ዲሲፔት ያኛው ለሚመጣው እርዝኪዩክ ያ ስትራክቸር ምን አይነት ሪስፖንስ አለው ለዛ ግራውንድ አክሰለሬሽን ወደ ቢልዲንግ የመጣው ሪስፖንሱ በጣም ከፍተኛ ነው ወይም ደግሞ ኢነርጂ ዲሲፔት የማድረግ አቅሙ ከፍተኛ ነው ማለት ነው። ወደ 20 ስንመጣው እንደዛው እየጨመረ ይመጣል። ስለዚህ ቢሄቪየራል ፋክተር ካልኩሌት አድርገን የምናገኘው ቁጥር ነው። ለዳክቲቪቲ ክላስ ሎ ሚዲየም በጣም ሚኒመሙ 1.5 እንጠቀማለን። ማክሲመም ደግሞ ለስቲል ስትራክቸሮች ከሆነ እስከ 8 ድረስ የምንጠቀምበት ጊዜ ይኖራል ማለት ነው። ከዛ በተጨማሪ ዳክቲቪቲ ክላስ ሚዲየም እና ሃይ ከሆነ እዚህ ጋር ከኤቢሲኤስ 8 ላይ እንደምናውቀው ፍሬም ሲስተም ነው ታይፓችንን እየመረጥን እንሰራለን ማለት ነው። ሶ ቢሄቪየራል ፋክተር እንመርጣለን። እኛ ለምሳሌ ዳክቲቪቲ ክላስ ሎ ካልነው 1.5 ብለን እንነሳለን። ሚዲየም ካልነው ደግሞ ካልኩሌት አድርገን እናገኛቸዋለን ማለት ነው። ሚዲየም እና ሃይ በጣም የተለየ አይነት አሰራር አላቸው። ፕላስ ዲቴይሊንግ ላይ ይለያያል። ብዙ አይነት ቼክ የሚደረጉ ነገሮች አሉ። በአሁን ሰዓት ከዞን 3 ወይም ደግሞ ዞን 3 ብለን ከምንጠቅሳቸው ኮዱ ምን ሪከመንድ ያደርገናል? ዞን 3 እና አባቭ ላሉት ሴስሚክ ዞኖች በዳክቲቪቲ ክላስ ሚዲየም ነው ዲዛይን መደረግ ያለባቸው ብሎ ይገልጽልናል። ሶ ዞን 3 እና ከዛ በላይ ያሉ ዞኖች በዳክቲቪቲ ክላስ ሎ ዲዛይን አይደረጉ ማለት ነው። በእኛ ጊዜ ያው ዳክቲቪቲ ክላስ ሎ ብለን እንነሳና 1.5 እናደርጋለን። እዚህ ጋር ታይም ፔሪዱ በፕሮግራም ራሱ ካልኩሌት ያደርግልናል። ስቶሪያችን ቶፕ ስቶሪ ሩፍ ነው፣ ቤዛችን ደግሞ ቦተም ስቶሪ ደግሞ ቤዝ ነው ማለት ነው። ኦኬ ብለን እንጣለን። ስለዛ ኤክስ ፖዚቲቭ በዚህ አይነት መንገድ ምንድነው ካልኩሌት ካደረግነው ቀጣይ ወደ ኤክስ ኔጌቲቭ እንገባለን። እሱንም በተመሳሳይ ኤክስ ኔጌቲቭ ሚለው ማርክ እናደርጋለን። ታይፓችን 0.1 ግራውንድ አክሰለሬሽን ታይፕ 2 ነው። ቢሄቪየራል ፋክተር 1.5 ኦኬ ብለን እንወጣለን። ወደዚህ ምን እንመጣለን? አሁን እዚህ ጋር ደግሞ ምንድነው የምናየው y ፖዚቲቭ ስለሆነ y ፖዚቲቭ የሚለው ማርክ እናደርጋለን። 0.1 2 1.5 እዚህ ጋር ደግሞ በy ኔጌቲቭ ሚለውን ማርክ አድርገን ሌሎቹን እናጠፋቸዋለን። ጨረስን ማለት ነው። ሶ ሎድ ፓተርን ላይ ዴር ሎድ ላይቭ ሎድ ኤርዝኩዊክ ኢን ኤክስ ፖዚቲቭ ኤርዝኩዊክ ኢን ኤክስ ኔጌቲቭ y ፖዚቲቭ y ኔጌቲቭ ኦኬ ብለን እንጣለን። ሴቭ እናድርገው። ሎድ ኬዝ ውስጥ እንግባ። ሎድ ኬዝ ውስጥ ምንድነው ያው ቅድምም ይቅርታ ባለፈው ክላሳችንም ለማውራት ሞክረናል። ሎድ ኬዝ ማለት የተጫኑት ሎዶች አሉ ወደ ሶፍትዌራችን ያስገባናቸው ኦር ደግሞ አሁን ሎድ ፓተርን ላይ የገለጽናቸው ሎዶች አሉ። እነዛ ሎዶች እንዴት ነው አፕላይ የሚሆኑት ስትራክቸሩ ላይ ፕላስ ደግሞ how the structure response is to be calculated የሚለውን የምናይበት ነው። እነዛ ሎዶች በምን አይነት መንገድ አናሊሲስ እንዴት ይደረጋሉ፣ ምን አይነት ሪስፖንስ አላቸው የሚሉትን የተለያዩ ነገሮች የምናይበት ነው። ሎድ ኬዝ ውስጥ ነው ሜተድ ኦፍ አናሊሲሶችን የምንቀይርበት ነው። አሁን እኛ ሊኒየር ስታቲክ ነው where ሌላ አይነት ስታቲክ ሜተድ ካለ ሪስፖንስ ስፔክትረም ነሊኒየር ስታገር ስቴጅ ካልኩሌት ኮንስትራክሽን ከሆነ ታይም ሂስትሪ በክል እንደዚህ አይነት ስታቲክስ ሜተዶች አሁን እነዚህ ሞር በደንብ ገና አይተን የምንሰራቸው ነው። አናሊሲስ ሜተድ የሚቀየር ከሆነ የምንቀይረው እዚህ ጋር ነው። ፕላስ ምንድነው ምን አይነት ሪስፖንስ እንዳለው የማየው ሎድ ኬዝ ውስጥ ገብቼ ነው ማለት ነው። ሶ ሎድ ኬዝ ውስጥ ኦኬ ይወጣለው። በመቀጠል ሎድ ኮምቢኔሽን ነው። እሱን በቀጣይ ክላስ በቀጣይ ቱቶሪያል ላይ ያለው ከዛ በፊት ሞዳል ማስ ሶርስ ፒዲኤታ እና ሞዳል ኬዝ ሚሉትን እናያቸውና ሎድ ኮምቢኔሽን በቀጣይ ኤፒሶድ እንከታተለዋለን ማለት ነው። ስለዛ ሎድ ፓተርንን ዲፋይን ካረኩኝ ቀጣይ ስቴፕ ምንድነው ማስ ሶርስ ነው ማለት ነው። ማስ ሶርስ ምንድነው? ማስ ሶርስ ምንድነው የሚለውን ስንመለከት ማስ ሶርስ ወይም ደግሞ ሳይስሚክ ዌይት እንለዋለን። ማስ ሶርስ የምንለው ምንድነው? የቢልዲንጋችን ማስ የምንገልጽበት ነው። ሌላ ምንም አዲስ ነገር የለም። ቢልዲንጋችን ስንት ይመዝናል ወር ደግሞ ምን ያህል ነው የቢልዲንጋችን ማስ ዌይቱን የምናቀበት ፓርት
ማስ ሶርስ ነው። ምንድነው ጥቅሙ? የቢልዲንጋችን ለምሳሌ የኛ ቢልዲንግ 10000 ኪሎ ግራም መዘነ or ደግሞ 20000 ኪሎ ግራም መዘነ ቢባል ምን ጥቅም አለው ከተባለ የቢልዲንጋችን ማስ ማወቅ ለአርዝኩክ ቅድም እንዳወራነው አንድ አርዝኩክ ሲመጣ አርዝኩክ አክሰለሬሽን ነው። አክሰለሬሽን ደግሞ የሚመታው ማስ ያስፈልጋል። ፎርስ ማለት ማስ ታይምስ አክሰለሬሽን ነው። ስለዚህ ያ አክሰለሬሽን በሴስሚክ ፎርስ ዌቭ መጥቶ ቢልዲንጋችን ሂት ሲያደርገው ማሱን መምታት አለበት። ማስ የሚባል ነገር ስፔሲፊክ ካልገለጽንለት ምንም የሚመታው ነገር አይኖርንም። ሶ ያ ሴስሚክ ዌት ምንም አይነት ካልኩሌሽን አናገኝም ማለት ነው። ሶ ማሳችንን ካልኩሌት ማድረግ የሚጠቅመን ወይ ደግሞ ስፔሲፊክ መግለጽ የሚጠቅመን ለእርዝኩካችን ነው። የሚመጣው እርዝኩክ ወይ የሚመጣው አክሰለሬሽን ማሳችንን ሲመጣው የሆነ ፎርስ ክሬት ይደረጋል። ፎርስ ማለት ነው ማስ ታይምስ አክሰለሬሽን። ስለዚህ ለላተራል ወደ ነው ለእርዝኩክ ኢፌክት ስለሚጠቅመን ማስ ሶርሳችንን እንገልጽለታለን። ስለዚህ ወደ ስትራክቸራችን ወደ ሞዴላችን እንምጣና ዲፋይን ማስ ሶርስ ብለን እንገለጽ። ማስ ሶርስ ሞዲፋይ ማድረግ እንችላለን ደግሞ አድ ኒው ማስ ሶርስ ማድረግ እንችላለን። እኛ ይሄን ሞዲፋይ እናድርገው። ስም እንስጠው ማስ ሶርስ ለምሳሌ እኛ ቤዝመንት ፕላስ ጂ ፕላስ 7 ብለን ስም እንስጠው። ማስ ሶርስ ኤሌመንት ሰልፌት አዲሽናል ሰልፌት ስፔሲፊካሊ ሎድ ፓተርን አጀስት ምናምን ይላል። ሁለቱን እናጠፋና ስፔሲፋይድ ሎድ ፓተርን የሚለውን ክሊክ እናደርጋለን። ስፔሲፋይድ ሎድ ፓተርን ምንድነው? ሄልፕ ውስጥ ገብታችሁ ብታነቡት የሰልፌት የራሱ ኤሌመንቱ ሰልፌት ፕላስ አዲሽናል ማሱን ሁለቱን በአጠቃላይ የያዘልን ፓርት ነው። ሶ ይሄን ክሊክ አደረግ ማለት እዚህ ጋር ምንም አይነት ክሊክ ማድረግ አይጠበቅብንም ማለት ነው። እዚህ ጋር ድጋሚ እነዚህን ክሊክ ማድረግ አዲሽናል ሌላ ተጨማሪ እየደመረብኝ ስለሆነ እነዚህ መደመር አይጠበቅብኝም። ማስ ሶርስ ላይ ስፔሲፋይድ የሚለውን ክሊክ እናደርጋለን። ከዛ ያሉን ሎዶች እናስገባለን ማለት ነው። ዴድ ሎድ አንድ ነው። ላይቭ ሎድ አድ እናደርጋለን። ዴድ ሎድ መልቲፕላየሩ ስንት ነው? አንድ ነው። ያ ማለት ምንድነው? አንድ ቢልዲንግ ልክ እርዝኩክ ሲመጣ ወይም ደግሞ ሙሉ ማሱ የኛ ማስ ዴድ ማለት ፐርማነንት ሎድ ነው። ሶ ፐርማነንት ሎድ ደግሞ ምንም አይነት ምንድነው ፐርማነንት ስለሆነ ምንም አይነት የማስ ለውጥ አይኖርም። ስለዚህ ሁሌም እንደነበረ ነው። ዛሬ ስንመጣና የዛሬ አመት ስንመጣ የማስ ለውጥ አይኖርም። ሞር ምንድነው እንደነበረ ነው ማሱ የሚኖረው። ፐርማነንት ሎዳችን እንደነበረ ስለሆነ አንድ ነው የሚሆነው ማለት ነው መልቲፕላየራችን። ላይቭ ሎድ ስንመጣ ግን ለምሳሌ ለውጥ ሊኖረው ይችላል። ወደ ኢቢሲኤስ ምንድነው የሚለን ላይቭ ሎዱ up to live load up to and including 3 kN a minimum of 25% of the live load shall be applicable ይላል። ለምሳሌ ፋንክሽናችን 3 kN or ከዛ በላይ ምናምን እያለ ይገልጽናል። ለ3 kN per meter square ከሆነ ለፐርፐዛችን ወይ ደግሞ ላይቭ ሎድ የምንጠቀመው 25% ፓርቲሲፔት ያደርጋል ይላል። አይ ከ3 kN per meter square በላይ ከሆነ ደግሞ 50% ፓርቲሲፔት ያደርጋል። አንዳንዴ ደግሞ ሙሉን የምንወስድበት ጊዜ አለ። ምንድነው ጥቅሙ? ለምሳሌ ይሄን ላይቭ ሎድ 0.5 ይለዋለሁ ሞዲፋይ። ያ ማለት ምንድነው? 25% ነው ማሱ። ምንድነው? ለምሳሌ እርዝኩክ ሲመጣ ማሴ 25% ላላገኝ ይችላል። ለምሳሌ ይሄ ቢልዲንግ ክላስሩም ነው ካልን እርዝኩክ ሲመጣ ቶሎ ልንወጣ እንችላለን። ኦር ደግሞ እርዝኩክ ሲመጣ ምንም አይነት ሰው ላይኖር ይችላል በዚህ ቢልዲንግ ክላስ ሳይኖር ተዘግቶ ምንም ሰው ላይኖር ስለሚችል ምንም አይነት ጉዳት አይደርስም። ፕላስ ደግሞ ግራውንድ ላይ ወይ ደግሞ ግራውንድ ፕላስ 1 ላይ ከሆነን በቀላሉ መውጣት እንችላለን ማለት ነው። ግን ቢልዲንጋችን እየረዘመ በመጣ ቁጥር ፕላስ ደግሞ ፋንክሽናችን በደንብ ፐርፐዙ ከፍተኛ ከሆነ መልቲፕላየራችን እስከ 1 ድረስ ሊደርስ ይችላል። ያ ማለት 100% ላይቭ ሎድ አለው 100% ምንድነው ፋክተር መልቲፕላየራችን አንድ አደረግ ማለት ያስገባነው ላይቭ ሎድ 100% አለ ብለን ነው የምንገልጽለት። ስለዚህ ምንድነው የኛንም ሴፍቲ እየጨመረ ይመጣል ማለት ነው። ለምሳሌ በድሮ ኢቢሲኤስ ለምንድነው ዌርሃውስ ኤንድ ሆስፒታል አንዳንድ ዌርሃውሶች ከሆነ እስከ 25% ተጠቀም ይላል። ከዛ ውጪ ግን ምንም አይነት ላይቭ ሎድ ፋክተር ሲጀመር ላይቭ ሎድን ማስገባት አይጠበቅብንም ይላል። በአዲሱ ኮድ ግን ለማንኛውም አይነት 25% መጠቀም እንዳለብን ይነግረናል ማለት ነው። ሶ 25% አለ ነው ኦኬ ብለን እንወጣለን ማለት ነው። ዲፋይን ማሳችንን ስፔሲፊክ ገለጽን ፒ ዴልታ ኦፕሽን። ፒ ዴልታ ምንድነው? ፒ
ዴልታ ምንድነው? ፒ ዴልታ ምንድነው ስንል ፒ ዴልታ ኢፌክት ወር ደግሞ ሰከንድ ኦርደር ኢፌክት ይባላል። ፒ ዴልታ ማለት ፒ ማለት ሎድ ነው። ዴልታ ደግሞ ማለት ላተራል ዲፎርሜሽን ከስሙ ስንነሳ ፒ ዴልታ ኢፌክት ይለዋል ኢቢሲኤስ ላይ ኢታፕስ ላይ ፒ ዴልታ ኦፕሽን ይላል። ፒ ዴልታ ምንድነው? ፒ ሎድ ነው። ዴልታ ደግሞ ላተራል ዲፎርሜሽን ነው ወይም ደግሞ ሰከንድ ኦርደር ኢፌክት ይባላል። ፈርስት ኦርደር ኢፌክት የሚባለው አክሽኖቻችንን ካልኩሌት አክሽን ኢፌክት ካልኩሌትድ ዊዛውት ኮንሲደሪንግ ስትራክቸራል ዲፎርሜሽኖችን ኮንሲደር ማናረግበት ከሆነ ፈርስት ኦርደር ኢፌክት ይባላል። ግን አዲሽናል ስትራክቸራል ዲፎርሜሽኖችን ኮንሲደር የምናደርግ ከሆነ ሰከንድ ኦርደር ኢፌክት ወይም ደግሞ ፒ ዴልታ ኢፌክት ይባላል። ፒ ዴልታ ኢፌክት ጥቅሙ ምንድነው? ለምሳሌ አንድ ቢልዲንግ አለን። አንድ ቢልዲንግ or ደግሞ አንድ ኮለን ስንወስድ አንድ ቢልዲንግን ብለን መነሳት እንችላለን። ከላይ የሚመጣ አንድ ኮለን የሚያልፍ አክሲያል ፒ አለ ወይም ደግሞ ሎድ ምንም አይነት ላተራል ሎድ ወይም ከሌለ እንደዚህ አይነት ቢሄቪየር ይኖረዋል። በተመሳሳይ ደግሞ የራሱ የሆነ ሞመንት አለው። አንድ ኮለን የራሱ የሆነ ሞመንት አለው m q times h የሚባል q ምንድነው? እዚህ ጋር ባለው ላተራል ሎድ ነው ፕላስ ደግሞ h ደግሞ የዚህ ሀይት ነው። ሶ ከዚህ ጋር ይሄ ዲስታንስ ይባዛ በዚህ ሎድ የሆነ ሞመንት ክሬት ያደርግልናል ማለት ነው። በተጨማሪ ፒ ዴልታ ኢፌክት ምንድነው የሚለን? ላተራል ሎዶች ካሉን ለምሳሌ ቢልዲንጋችን ረጅም ከሆነ G+7 ከሆነ እየረዘመ በመጣ ቁጥር ላተራል ሎድ እርዝኩዌክ ኢፌክት ስላለው ምንድነው ድሪፍት የማድረግ ወይም ደግሞ ኢንተርስቶሪ ድሪፍት የማድረግ ፕሮባቢሊቲ ያለው ድሪፍት ያደርጋል ቢልዲንጋችን። ሶ ድሪፍት ያደርጋል ማለት እንደዚህ አይነት ድሪፍት ኢፌክት አለው ወይም ደግሞ ላተራል ዲፎርሜሽን አለው። ያ ላተራል ዲፎርሜሽን በዛኛው አክሲያላችን ፒ ምክንያት አዲሽናል ሞመንት ይፈጠራል ነው የፒ ዴልታ ኦፕሽን ሐሳብ። በመጀመሪያ በራሱ በሃይታችንና በኪው የሆነ ሞመንት ተፈጥሮ ነበር ፕላስ ደግሞ የሆነ ድሪፍት አለው ብለን ተነሳን። ድሪፍት አለው ማለት ላተራል ዲፎርሜሽን ታይምስ በፒ ወይም ደግሞ በአክሲያል ከላይ በሚመጣው በአክሲያል ስናባዛው አዲሽናል ሞመንት መጣ ማለት ነው። ስለዚህ ፒ ዴልታ ኢፌክት ኮንሲደር ማድረግ አለብን። ምንድነው ጥቅሙ? ለምሳሌ ፒ ዴልታ ኢፌክት የለም ብለን 50 ኪሎ ኒውተን ሜትር ሞመንት መጣልን ብለን ዲዛይን ብናደርግ ይሄን ለምሳሌ ጠቅላላ በኖርማል ፒ ዴልታ ኢፌክትን ሳናስበው 50 መጣ። ፒ ዴልታ ኢፌክት ሲጨመር ደግሞ 70 ከመጣልን ፒ ዴልታ ኢፌክትን ኮንሲደር ማናረገው ከሆነ 20 ኪሎ ኒውተን ሞመንትን እየዘለልነው ነው ወይም ደግሞ እየተወነው ነው ማለት ነው። ሶ የሆነ ሞመንት አለ ግን ያ ሞመንትን እየረሳነው ነው። ሶ ፒ ዴልታ ኢፌክትን ኦፕሽን ነው ዲፋይን ካረግነው ግን አዲሽናል ወይም ደግሞ የምንፈልገውን ያክል ሞመንት or ደግሞ በፒ ዴልታ ኢፌክት በላተራል ሎድ ዲዩ ቱ ላተራል ሎድ የሚመጣውን ሞመንት ኮንሲደር ያደርግልናል። ሶ ወደ ሶፍትዌራችን መተን ዲፋይን ፒ ዴልታ ኦፕሽን አውቶሜሽን ሜተድ የሚል አለ። ነን አለ ነን አይተሬሽን አለ አይተሬቲቭ ነን አይተሬቲቭ ነው ነን አይተሬቲቭ ቤዝድ ኦን ሎድ የሚላል። እኛ ቤዝድ ኦን ሎድ የሚለውን እንመርጣለን። ዴድ ሎድ አንድ ነው። ላይቭ ሎድ ደግሞ በተመሳሳይ 0.25 አድርገን እናስገባለን ማለት ነው። ምንድነው ያለንን ዴድ ሎድ በሙሉ እናስገባለን። ላይቭ ሎድ ደግሞ ሶርስ ነው አንድ 0.5 እናስገባለን። ያ ማለት ሙሉ ለሙሉ ቢልዲንጋችንን ገልጸንለታል። የፒ ዴልታ ኦፕሽን ኦን ሆኗል ማለት ነው። ሶ ፒ ዴልታ ኢፌክትን ኮንሲደር ያደርግልናል። ሞዳል ኬዝ ምንድነው? ሞዳል ኬዝ ማለት ምን አይነት ኢፌክት ይኖረው አናሊሲስ ካረግን በኋላ በምን አይነት እንቅስቃሴ ወር ደግሞ የኛ ሞዴላችን በስንት አይነት መንገድ ለማየት ወር ደግሞ ኢፌክቱን እንድናይ የሚጠቅመን ነው ሞዳል ኬዝ ውስጥ አፕላይ እናደርገው። በኤክስ ዳይሬክሽን ሙቭመንቱን በዋይ በኔጌቲቭ ኤክስ በብዙ አይነት ዳይሬክሽኖች እንድናይ የሚረዳ ነው። ሶ ሞዳል ዲፋይን ሞዳል ኬዝ ብለን አድ ኒው ኬዝ እንላለን or ደግሞ ራሱን ሞዲፋይ ማድረግ እንችላለን። ሞዳል አለን እዚህ ጋር ማክሲመም ነምበር ኦፍ ሞዳል ስንት አይነት ሞድ እንፈልጋለን? ለምሳሌ ነው G+7 ስለሆነ 8 ፈልጋለሁ ካልኩኝ or ደግሞ አንድ ሰው G+40 እየሰራ 42 43 or 41 ማየት ይፈልጋለሁ። እንደ የቢልዲንጋችን ታይፕ መምረጥ እንችላለን። እኔ ማክሲመም ነምበር ኦፍ ሞድ 8 ብዬ ኦኬ ብዬ ወጣለሁ ማለት ነው። ስለዚህ
ምንድነው በዛሬው ክላስ ለማየት የሞከርነው ሎዳችንን ዲፋይን አድርገን ሎድ ኬዙን አይተናል። ሎድ ኮምቢኔሽን በቀጣይ ሰፋ ስለሚል ራሱን አንድ በቀጣይ ኤፒሶድ እናያለን። ማሳችንን ዲፋይን አድርገን ፒዴልታ ኦፕሽንን ክሬት አድርገን ሞዳል ኬዝ አየን ጨረስን ማለት ነው። ለዚህኛው ክላስ በዚህ በቀናል። ስላዳመጣችሁኝ አመሰግናለሁ።